ሰላም እንደምናላችሁ ተመልካቾቼ ፎሎወሮቼ ወዳጆቼ ዛሬ ስለ አንድ ብዙዎቻችንን በቃ ሁሌ ስለሚያነጋግረን ስለሚያወዛግበን ጉዳይ በነጫዋወተስ በያሰብኩ እሱ ምንድነው ሪሌሽንሺፕ ወይም ደግሞ የፍቅር ግንኙነቶች ጓደኞቼም ከውጭ ሰውም ሲሰማ በእኔም ህይወት አጋጥሞኝ የሚያቆ ነገሮች ናቸው እና ምንድነው መጀመሪያ ሁለት ሰዎች አንዱና አንድ ወንድ ሴት ሲዋደዱ ወይ ለመገናኘት ሲያስቡ ወይ ለፍቅር ሲተሳሰቡ ምን ይሆናል እንግዲህ ከመጀመሪያው ዴት ጀምሮ ፕሬዘንት ምናረገው ራሳችንን ትክክለኛው ማንነታችን አይደለም ለዛ ሰው ወንዱም ይዞ የሚመጣው ሴቷም ይዛ የምትሄደው ማንነት ትክክለኛው ማንነታችን ሳይሆን በሶሳይቲ ወይ በሱ ዘንድ ፐርፌክት ነው ሊያስብለን ወይ በሷ ዘንድ ትክክለኛ ነው ፐርፌክት ዋው ይችላል ዋው ይሄ ልጅ ኢዝ አሜዚንግ ሊያስብሉን ይችላሉ ብለን ምናስባቸውን ባህሪዎች ነው ይዘን ወደዛ ቴብል ምንመጣውና ምን ይሆናል በቃ እኔ እንዲነኝ እኔ እንደዚህ ነው ካራክተር እንላለን ወይ ደሞ ዘ ወይ ዊ ኬሪ አወር ሰልፍስ በመናረጋቸው ነገሮች ከመጋገባችን ካወራራችን ጀምሮ ወይ የኔ ፕሪንሲፕል ይሄ ነው እኔ በእንደዚህ አይነት ነገር አምናለሁ ምን ነው ጭምር ሙሉ ትክክለኛውን እውነታውን ሳይሆን በቃ ትንሽ የተስተካከለ የተጠራረበ አለ አይደል ፐርፌክት ሰው ሊያስብሉን የሚችሉት ነገር ይዘን ነው ሁለታችንም ወደ ቴብሉ ምንመጣው ሶ እንደዛ ሲሆን ምን ይሆናል በቃ ኦነስት የሆነ ኮንቨርሴሽን አይደለም እናደርገው ወይ አንዱ በሚለው አንዳችን የተስማማን ነው የራሳችን ስታንድ የለንም የኔ ምን ነው ሐሳብ የለም በቃ በጣም በቃ ዋው ሺዛ ጎበዝ ናት እሷ ግን የምትገርም ልጅ የሚያስብለን ወንዱንም እንደዛ የሚያስብለውን ነገር ይዘን እንመጣለን ማለት ነው ጥቂት ጊዜያቶች ይሄዱ የቆዩ ሲሄድ አብረን መለማመድ እንጀምራለን ዴት ማድረግ እንጀምራለን በቃ ነገር ወደ ሪሌሽንሺፕ ይቀየርና ቦይፍሬንድ እና ጋርልፍሬንድ ሆነን ግንኙነቱ ይቀጥላል ማለት ነው በዛ መሃል ምን መፈጠር ይጀምራል የተለያዩ ኮንፍሊክቶች ይመጣሉ ለምን አንድ ሰው እነቱን ደብቆ የሆነ ቦታ ላይ ሳነብ 3 ወር መሰለኝ የሚለው ከ3 ወር በኋላ ትክክለኛ ማንነቱን ማንንም ሰው መደበቅ አይችልም ይላልና ያ ጊዜ ሲደርስ ምን ይሆናል በቃ የሷ ማንነት ሳይወንድ ይየም እንዴ እኔ እንደዚህ አይነት ሴት እንኳን ነበረችም እሷ እንደዚህ አይነት ሰው አይደለም ምፈልገው ትላለች እሱም እንደዚህ አይነት ልጅ አይደለም ምፈልገው ይላል ያኔ መወሻሸቱ በደንብ ይጀምራል ኬር አለመደራረጉ ይቀጥላል አለመደዋወል ወይ በተቀጣጠሩበት ሰዓት አለመገኘት በቃ ትክክለኛ ማንነታችን እየወጣ ይመጣል ሪሌሽንሺፑ ማደግ ሲጀምር ወይ አብሮ መሆን ሲጀምር ከጥቂት ወራቶች ማክሲመም 3 ወር ይላል የሆነ ጥናት ሰው ማንነቱን መደበቅ አይችልም እንደዛ መሆነበት ሰዓት ትክክለኛ ማንነታችን ሲወጣ ያኔ ከነዛ ሰዎች ጋር سنገናኝ የሰጠነው የሚያወራነው ወይም ያሳየነው ማንነት አይደለም መጥፎ እኮ ማንነት ላይሆን ይችላል ግን እዛ ላይ ፕሬዘንት ያረግንላቸው ማንነት አይደለም ስለዚህ ወንዱ መሸሽ ይጀምራል ሴቷም መሸሽ ትጀምራለች ወይ ደግሞ አንደኛው ፓርቲ በጣም ይወድና አንደኛው መሸሽ ይጀምራል ማለት ነው ሶ ከእንደዚህ አይነት ነገሮች ለመዳን ማድረግ ያለብን ነገር መጀመሪያው ነው አንደኛኛ ራሳችንን ከወደደን ራሳችንን ካከበርን ይሄ ኢንሴኩሪቲ ከሌለብን ብዙዎቻችን ኢንሴኩሪቲ ያለብን እንት ሊሆን ይችላል እንደዚህ ብል እንደዚህ ይለኛል ኦር እንደዚህ ብላት እንደዚህ የለውም ትለኛለች የሚለውን ነገር ይዘን ስለምንሄድ ነው ግን ጋይስ እነቱን ለመናገር ትክክለኛ ማንነታችንን ይዘን ሄደን የማይወደን ሰው ቢቀር ነው የሚሻለው ምክንያቱም ይሄ በፈጠርነው አዲስ በፈጠርነው ታሪክ ዙሪያ ይወደደን ሰው ነገ ትክክለኛ እነተኛው ማንነታችን ሲወጣ አብሮን አይቀጥልም እና የኛን ሲጀመርም ለህይወት አጋርነት ለፍቅርም ለትዳርም ልንፈልገውና ልንመኘው የሚገባው ሰው ምን አይነት ሰው ነው ማንነታችን ሙሉ ማንነታችን አክሴፕት የሚያደርግ ፍቅር እኮ ሰው መውደድ ማለት ያ ሰው ፐርፌክት መሆን አለበት አይደለም ከነ ኢምፐርፌክሽኑ you know ካናል ተሟሉት ነገሮች ነው ሰው ልንወደው የሚገባውና ማድረግ ያለብን በተለይ የመጀመሪያ የፍቅር ጊዜያት ላይ የመጀመሪያ የዴቲንግ ሰሞናት ላይ ትክክለኛ እነተኛ ማንነታችንን ይዘን መቅረብ አለብን ያን እነተኛ ማንነታችንን ያልተመቸው ሰው ለኛም ጊዜያችን ከመባከል በጊዜ ቢሄድልን ይሻላል ለነዛም ሰዎች ደግሞ ፌር አይደለም ምን ቀባላቸው ምን ስለላቸው ስለልና እነታው ሁለት የተለያየ ሲሆን በኋላ እሷ ይወደኝም እሷ ተወደኝም ለማለት ብለም ለመደራረግም አይመችም ምክንያቱም እኛ መጀመሪያ የሰጠነው ነገር ትክክል ስላልሆነ ሌላው ነገር ደግሞ ይሄ አሁን በጣም በጣም ዘመናዊ ሞደርን ዴቲንግ ያመጣብን ችግር ምንድነው በቃ ኩል መጫወት አለ አይደል እኔ ቀድሜ አልደውልም ምን ይላል አንድ ቦታ ላይ ሳይ ኮት ነገር ነው ብቻ ሞደርን ላቭ ኢዝ waiting to see who texts first ይላል በቃ ምን ማድረግ እንጀምራለን
እኔ ቴክስ ካላደረግ አላደረግለትም እሱም ደሞ እሷ ካልደወለች አልደውልላትም በተለይ ሴቶች ላይ ይስተዋላል እሱ ካልደወለ እሱ ቴክስ ካላደረገልኝ እኔ ምንም ነገር አላደርግም እንላለን ለምን ኮራ ያልኩኝ አንተ አታስፈልገኝም አንተ አታስፈልገኝም የሚለውን ፒክቸር መሳል ስለምንፈልግ በቃ ወይ እሱ ኢንዲፔንደንት ነው እሱ ኢንዲፔንደንት ነው የሚለውን ነገር ግን እውነት ካሰብ ነው አብረን ለመሆን የምንመኘውን ሰው ፍቅር እንዲኖረን የፍቅር ግንኙነት እንዲኖረን የምንፈልገውን ሰው በራሳችን አይምሮ በመንፈጥረው ድራማ እዚህ ውስጥ አይምሮአችን በሚነገረ ቀድመሽ እኮ ቴክስት ካረክሽ በቃ ዴስፐሬት ትመስያለሽ ወይም ቀድመ ከደወልክላት እኮ በጣም ይወደድካት ይመስላታል የሚለውን ነገር በመፍራት ብቻ ኩልኩል እንጮትና ብዙ ሰው ላይ የሚያጋጥመው ነገር መጀመሪያ እንደዚህ አክት የሚያረግ ሰው መጀመሪያ በጣም ኩል የሆነ ሰው መጨረሻ ላይ ሪሌሽንሺፕ ውስጥ ለማኝ የሚሆነው ያ ሰው ነው ለምንድነው ሰዎች ፍቅር ውስጥ እየገቡ ሲሄዱ ኢሞሽናል እየሆኑ ሲሄዱ ያኛውን ሰው በጣም ማውደድ በጣም ማሰብ በተደጋጋሚ ሲመጣ ያቺ መጀመሪያ ይሳልናት እና አልደውልም እና ቴክስት አላረግም ያልናት ነገር በኋላ ላይ ከቁጥጥራችን ውጭ በሆነ ምክንያት መደወል ቴክስት ማድረግ ያኛው ሰው እስኪሰለቸው ድረስ ምን እንደበት ሁኔታ ይፈጠርና ጭራሽ እኔ በጣም ብዙ ሰው ብሎክ የተደረጉ ሰዎች አቃሉ በዚህ የተነሳና እዛ ላይ ከመድረሳችን በፊት መጀመሪያ ለምን አንጠነቀቅ መጀመሪያ የምረኝ ያንን ሰው ልደውልለትና ቴክስት ላረግለት ምፈልገው ሰው ከሆነ መደወል ቴክስት ማድረግ በዛ ጄጅ የሚያደርገኝ ሰው ከሆነ ደግሞ የሱ ሎስ ነው የኔ አይደለም እኔ ውስጤን የተሰማኝን ሐሳቤን ነው የተከተልኩት ያ ሰውን ሚስ አድርጌው ሊሆን ይችላል ከዛ ሰው ጋር ስለቀኔ ማውራት ፈልጌ ይሆናል ለዛ ሰው ያለኝ ኢሞሽን እንድደውልለት ወይ ቀድሜ ቴክስት እንዳደርግለት አድርጎኝ ይሆናል ግን በዛ ሰው ዘንድ እንደ ሽንፈት አለ አይደለ እንደ በቃ እሷ በጣም ወደደችኝ ሶል በጣም ወደደኝ የሚያስብል ከሆነ ችግሩ የዛ ሰው አመለካከት ነው እንጂ የኔ ስልክ መደወል የኔ ቴክስት ማድረግ አይደለም ጋይስ ስለዚህ እኔ ሁሌ ምናል let us be true to ourselves በቃ ለሚሰማን ስሜት ለውስጣችን መጀመሪያ እውነተኛ መሆን አለብን ሌላ ሰው ስለሚገምተን ግምት አይደለም ሌላ ሰው ስለኛ ስለሚያስበው ነገር ብለን አይደለምና